በአማራ ክልል የቦምብ ጥቃት ተፈጸመ። በኢትዮጵያ ጉዳይ የአሜሪካው ትልቅ ባለስልጣን መንግስታቸውን ወቀሱ። የተረሱት ታጋሽ ተማሪዎች 90 ቀን አለፋቸው። ሰላም እንደምን ቆያችሁን? የፈታ ዴይሊ የፈጣን መረጃ ማዕድ ተካፋዮቻችን፣ በዚህ መሰናዶ አሁን የጠቆምናችሁን አንገብጋቢ ጉዳዮች ይዘንላችኋል። የፈታ ዴይሊን መረጃዎችና አቀራረባቸውን ብትወዱ በላይክ እንዲህ ቢሆን የምትሉትን ቢኖር በአስተያየት ሳጥኗ ግለጹልን እያልን በቀጥታ ከአዊ ወደ ተሰማው አሳዛኝ መረጃ አለፍን። በአማራ ክልል የቦምብ ጥቃት ተፈጸመ። በአዊ ብሔረሰብ አስተዳደር በእንጅባራ ከተማ በቦምብ ፍንዳታ የሁለት ሰዎች ሕይወት ማለፉ ተሰምቷል። የእንጅባራ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር አበበ ዘውዴ እንደገለጹት በቀን 24/06/2012 ዓ.ም ከጠዋቱ 1 ሰዓት አካባቢ በእንጅባራ ቅድስት ሥላሴ ቤተ ክርስቲያን በሟች አቶ አለነ አገኝ የሕግ ባለቤቱ የነበረችውን ለመግደል በተወረወረው ቦምብ የሁለት ሰው ሕይወት አልፏል። በተወረወረው ቦምብ 8 ሰዎች ላይም ጉዳት ደርሶባቸው በእንጅባራ ጠቅላላ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ገልጸዋል። ኮማንደር አበበ ዘውዴ አያይዘውም ሟች አቶ አለነ የወረወረው ቦምብ የድሮ ባለቤቱን ለመግደል እንጂ ቤተ ክርስቲያንን ለማቃጠል እንዳልሆነ ኅብረተሰቡ እንዲገነዘብ አሳስበዋል። በኢትዮጵያ ጉዳይ የአሜሪካው ትልቅ ባለስልጣን መንግስታቸውን ወቀሱ። የአሜሪካ መንግስት ለግብጽ እያደላ ነው የሚል ሐቀኛ ወቀሳቸውን በገዛ ሀገራቸው መንግስት ላይ ያወረዱት በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን ናቸው። እኚህ ባለስልጣን የህዳሴው ግድብ የውሃ ሞላል ድርድርን አስመልክቶ የአሜሪካ መንግስት ለግብጽ እያደላ ያለ ይመስላል ማለታቸው ተሰምቷል። ዴቪድ ሺን ከህዳሴው ግድብ የውሃ ሞላል ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በዶናልድ ትራምፕ ተወክሎ በታዛቢነት መግባቱ እንደሚያውቁ ጠቅሰው፣ ነገር ግን በዚህ ጉዳይ ላይ መግለጫ እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። የትሬዠሪ መምሪያው ኃላፊ ስቲፈን ምኑቺን ባለፈው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብጽ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ብለዋል ዴቪድ ሺን። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንዳችም በይፋ የሚታወቅ ነገር አለመኖሩን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ የመጨረሻ ሙከራና ግድቡን ውሃ የመሙላት ሥራ መካሄድ የለበትም ሲል ኢትዮጵያን ማስጠንቀቁ አስገራሚ ነው ብለዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳ እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏን እንዳላሳወቀች አምባሳደር ዴቪድ ሺን አስታውቀዋል። በእንዲህ አይነቱ ድርድር ላይ ሚና ሊኖረውና መግለጫ ሊሰጥም የሚገባው የውጭ ጉዳይ መስሪያ ቤት ሆኖ ሳለ የግምጃ ቤቱ መምሪያ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ነው የሚል ጥርጣሬ እንደሚያሳድር ዴቪድ ሺን በብሎጋቸው ጽፈዋል። እኚህ የቀድሞ አምባሳደር በትራምፕ የሚመራውን የሀገራቸውን መንግስት በኢትዮጵያ ጉዳይ ገብቶ እያደረገ ያለውን ተግባር ሲተቹ የመጀመሪያው ተሰሚነት ያላቸው አሜሪካዊ አይደሉም። በትላንትና ዕለት ባቀረብንላችሁ መሰናዶ ዝነኛው አሜሪካዊ የሰብአዊ መብት ተሟጋች ያነሳው በርካቶችን ያስማማ ሐሳብም የሚታወስ ነው። የጥቁሮች መብት ተከራካሪው ጄሲ ጃክሰን ካለው መሃል የአሜሪካ መንግስት በኮሎራዶ ወንዝ ላይ የገነባውን የሁቨር ግድብ ቁጥጥርና የወንዙ ባለቤትነት ሉዓላዊ መብቱን ወንዙ ለሚፈስበት ለሜክሲኮ አሳልፎ ይሰጣልን? በፍጹም አያደርግም። ስለዚህ ኢትዮጵያ አሁን የቀረበላትን ስምምነት እንድትፈርም አሜሪካ የምታስገድድ ከሆነ ግብጽን በወንዙና ግድቡ ላይ ባለሙሉ ስልጣን ማድረግ በመንፈስም ሆነ በተጨባጭ የኒዮ ኮሎኒያል ስምምነት አይነት ነው። ይህ ሀገሪቱ በገዛ ውሃዋ ላይ እንዳትጠቀም የሚያደርግ የአሜሪካና ወርልድ ባንክ ተግባር ታሪክም ሆነ የዓለም አቀፉ ሕግ የማይዘነጋው ወንጀል ይሆናል የሚለው ሐሳቡ ይገኝበታል። የተረሱት ታጋች ተማሪዎች 90 ቀን አለፋቸው። በርካታ አንገብጋቢ ጉዳዮች ጊዜያዊ የሚዲያ ማሟሟቂያ ሆነው ሲያልፉ በሚታይባት አገራችን የታገቱት ተማሪዎች መታገታቸው ከተሰማ 90 ቀናት አልፈዋል። ይህንን በማስመልከትም ቢቢሲ አማርኛው ክፍል አንድ ዘገባ ሰርቷል። እኛም እንዲህ አቀረብ ነው። ህዳር 24/2012 ዓ.ም ወላጆች ልጆቻቸው እንደታገቱ ሰሙ። ከደምቢዶሎ ዩኒቨርሲቲ ወደ መኖሪያ ቀያቸው በማምራት ላይ የነበሩ ተማሪዎች ማንነታቸው ባልታወቁ ግለሰቦች ታገቱ። ዜናው ቀስ በቀስ ሀገሪቱን ያዳርስ ጀመር። መረጃው የደረሰው ቢቢሲም የተማሪዎቹን ማንነት ማጣራት ያዘ። በዚህ መካከል ከአጋቾቿ ማምለጥ የቻለች አንዲት ተማሪ የተፈጠረውን አንድ በአንድ አስረዳች። ተማሪ አስምራ ከታገቱት ተማሪዎች መካከል አንዷ ነበረች።
ከታገቱት ተማሪዎች መካከል አንዷ ነኝ። መጀመሪያ በአጋቾቹ የተያዝነው 18 ተማሪዎች ነበርን። እኔ ማምለጥ ስለቻልኩ አሁን ታግተው ያሉት ተማሪዎች ቁጥር 17 ነው። ከነዚህ መካከል አራት ወንዶች ሲሆኑ 13ቱ ደግሞ ሴቶች ናቸው ስትል ተናገረች። ተማሪዋ ከአጋቾቹ እንዴት እንዳመለጠችም ለቢቢሲ እንዲህ አስረዳች። እየጮህን ነው ይዘው ነው የሄዱት። የጫካውን ግማሽ እንደተራመድን የተወሰኑት ሴቶች መራመድ አቃታቸውና ወደቁ። ታዲያ እነርሱን ተነሱ አትነሱ እያሉ ለማንሳት ሲሞክሩ ነበር እኔ ከዓይናቸው የተሰወርኩት። በጫካው ውስጥ ለሁለት ቀናት ያህል ካደርኩ በኋላ በሦስተኛው ቀን ወደ ዋና የመኪና መስመር መውጣት ቻልኩ። እንደምንም ብዬ ወደ መስመር ስወጣ አንድ አማርኛ በትንሹም ቢሆን መናገር የሚችለው አባት አገኘው። የት ነው መሄድ የምትፈልገው አሉኝ። ደምቢዶሎ ለፌዴራል ፖሊሶች ስጡኝ አልኳቸው። ከዚያም መኪና ለምነው አሳፍረው ላኩኝ። መረጃውንም ለፌዴራል ፖሊሶቹ ተናግሬያለሁ። ፌዴራል ፖሊሶቹ ቦታው እንኳን ለተማሪ ለወታደርም አስጊ ነው፣ እንከታተላለን አሉኝ። የተማሪዋ ሙሉ ታሪክ። ተማሪዎች መታገታቸውን እንደተሰማ ቢቢሲ ስልክ የመታላቸው የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ በምዕራብ ኦሮሚያ ስላለው ጠቅላላ ሁኔታ ምንም አይነት መረጃ የለኝም፣ እኔ የሰማሁት ነገር የለም ሲሉ ምላሽ ሰጡ። በዛው ወቅት መረጃ ይኖራቸው እንደሆን ቢቢሲ የጠየቃቸው የኦሮሚያ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ደሬሳ ተረፈ በበኩላቸው ታፍነው የተወሰደ ተማሪ የለም ከማለት ውጪ ማብራሪያ መስጠት አልፈለጉም። ቢቢሲ ያነጋገራቸው የተወሰኑ ተማሪዎች ቤተሰቦች ተማሪዎቹ ከታገቱ በኋላ ለሁለት ሳምንታት ያክል ይደውሉላቸው እንደነበር፣ ነገር ግን ያሉበትን አድራሻ እንደማያውቁት ያስረዳሉ። የተማሪዎቹ መታገት ዜና ከአጽናፍ አጽናፍ ከተሰማ በኋላ የሀገር መነጋገሪያ ሆነ። ብዙዎች መንግሥት አንድ እንዲልና ታገቱ የተባሉ ተማሪዎችን እንዲያስለቅቅ አቤት አሉ። ይሁን እንጂ መንግሥት በጉዳዩ ላይ ለሚነሱ ጥያቄዎች በጊዜ ምላሽ አልሰጠም። በዚህ መካከል ቀናትን እየወለዱ ሄዱ። ተማሪዎቹን አየሁ የሚል ጠፋ። ጥር 2 2012 በዚህ መሃል ጥር 2 2012 በብሔራዊ ቴሌቪዥን ጣቢያ የቀረቡት የጠቅላይ ሚኒስትሩ ቃል አቀባይ አቶ ንጉሡ ጥላሁን ከታገቱት ተማሪዎች መካከል 21 ተለቀዋል፣ የቀሩ አሉ፣ እነሱንም እናስለቅቃለን ሲሉ መግለጫ ሰጡ። ተማሪዎቹን ያገታቸው ማን ነው? ከተለቀቁ የት ነው የሚገኙት? ከወላጆቻቸው ጋር ለምን እንዲገናኙ አልተደረገም? ለሚሉና ለሌሎች ጥያቄዎች የሰጡት ምላሽ አልነበረም። ተማሪዎቹን ታገቱ ከተባለ ከ50 ቀናት በኋላ የተወሰኑ ተማሪዎች ቤተሰቦች ወዳሉባት አዲስ ዘመን ከተማ ያቀናው የቢቢሲ ዘጋቢ ከተማዋ ሐዘን አጥልቶባታል ይላል። የታጋች ቤተሰቦች ፊታቸው ጠቁሮ በተስፋ መቁረጥ ውስጥ ሆነው ነው ያገኘኋቸው የሚለው ዘጋቢው ቤተሰቦችን ማነጋገር እጅግ አሳዛኝ እንደነበር ያስረዳል። ተማሪዎች መታገታቸው ከተሰማ 50 ቀናት ካለፉ በኋላ መግለጫ የሰጡት በወቅቱ የአማራ ክልል ምክትል ርዕሰ መስተዳደር የነበሩት አቶ ላቃ አያሌው ከታገቱ ተማሪዎች ወላጆች መካከል የተወሰኑትን አነጋግሬያለሁ ብለው ነበር። እንደ አገር ተማሪዎችን ለማስለቀቅ የሚደረገው ጥረት አናሳ በመሆኑ ፈጥኖ መፍትሄ ማግኘት አልተቻለም ሲሉ አስተያየታቸውን ሰጥተውም ነበር። ምክትል ጠቅላይ ሚኒስትር ደመቀ መኮንንም አገሪቱ ከገጠሟት ፈተናዎች አንዱ የተማሪዎች እገታ ነው ሲሉ መግለጫ ሰጡ። ይህንን የተማሪዎች እገታ ጉዳይ በአጭር ጊዜ ውስጥ አንድ የተጨበጠ ውጤት ላይ ለማድረስ መንግሥት ሙሉ ኃይሉን አሰባስቦ እየተረባረበ ነው የሚል መግለጫ ከሰጡ ከወር በላይ ቢሆነውም ከመንግሥት የተሰማ ምንም አዲስ ነገር የለም። እስካሁን እስከ ዛሬ ተማሪዎቹን ማናገታቸው በሚለው ጉዳይ ላይ ውል ያለው መረጃ ባይገኝም በርካታ መላምቶች ይሰጣሉ። ተማሪዎቹ ከታገቱ ሁለት ወራት በኋላ ከቢቢሲ ጋር ቃለ ምልልስ አድርገው የነበረው በምዕራብ ኦሮሚያ የሚንቀሳቀሰው የቀድሞ የኦነግ ጦር አዛዥ ድሪባ ኩምሳ ወይም ጃልመሮ ተማሪዎቹ የታገቱት እሱ በሚመራው ቡድን እንደሆነ እንደሚነገር ተጠይቆ፣ ይህን ለመጀመሪያ ጊዜ ሰማሁት ከእናንተ ነው። የትግል ዓላማችን ከተማሪዎች ጋር አይገናኝም። በተማሪዎቹ ላይም ይህን የተባለውን አይነት ተግባር አልፈጸምንም። እንደተለመደው የእኛን ስም ለማጉደፍ የተወራ ነው እንጂ በፍጹም እንዲህ አይነት ተግባር አሁንም ወደፊትም አንፈጽምም ሲል ማስተባበሉ አይዘነጋም። ቢቢሲ ተማሪዎቹ መታገታቸው ከተሰማ ጀምሮ ያላቸውን መረጃ እንዲያካፍሉ የጠየቃቸው ከጠቅላይ ሚኒስትሩ ቢሮ ጀምሮ ያሉ የመንግሥት ባለሥልጣናት መረጃ እንደሌላቸው ከመናገር ውጪ ምላሽ ሊሰጡ አልቻሉም። 90 ቀናት የተማሪዎቹ መታገት ከተሰማበት ህዳር 24 ጀምሮ እስከ ዛሬ የካቲት 12 2012 ባሉት 90 ቀናት
የተማሪዎችን መታገት በተመለከተ በርካታ እርስ በርሳቸው የሚጋጩ መረጃዎች ወጥተዋል። ዜናው ከሀገር አልፎ በዓለም አቀፍ ደረጃ ተሰምቷል። መንግስት ስለ ጉዳዩ የተረጋገጠ መረጃ ከመስጠት ተቆጥቧል። ከጠቅላይ ሚኒስትሩ ቢሮ የወጡ መረጃዎች የተጣረሱ ይመስላሉ። የክልል አስተዳዳሪዎችም እርስ በርስ መወቃቀስ ይስተዋልባቸዋል። መሪጌታ የኔነህ አዱኛ የተማሪ ግርማሽ የኔነህ አባት ናቸው። ሞተውም ከሆነ እውነቱን ነግረውን ቤተሰብ ጋር ተሰባስበን አልቅሰን እርማችንን ብናወጣ ይሻለናል። እንዲህ በየቀኑ ምን ሆነው ይሆን እያልን በሰቆቃ ከምንኖር ይላሉ። ሌሎችም የተማሪ ቤተሰቦች በሰቀቀን ውስጥ እንዳሉ ይናገራሉ። ቀን አልፎ ቀን ቢመጣም የታገቱት ተማሪዎች አሁን ያሉበት ሁኔታ አይታወቅም። የማኅበራዊ ሚዲያ ተጠቃሚ ኢትዮጵያውያን ስለ ታገቱት ተማሪዎች መጮህ ከጀመሩ ሰንበት በት ብለዋል። ታዋቂ ኢትዮጵያውያን የማኅበራዊ ሚዲያ ተጠቃሚዎችም ዘመቻውን መቀላቀላቸው አይዘነጋም። በተለይ ትዊተር በተሰኘው ማኅበራዊ መድረክ ላይ ብሪንግ አወር ገርልስ ባክ፣ ብሪንግ አወር ስቱደንትስ ባክ፣ ዌር አር ዘ ስቱደንትስ የተሰኙ ዘመቻዎች ተስተውለው ነበር። ነገር ግን ከቅርብ ጊዜ ወዲህ የታገቱት ተማሪዎች ጉዳይ የተዘነጋ መስሏል። አልፎ አልፎ ብልጭ ብልጭ ከሚሉ የማኅበራዊ ሚዲያ ዘመቻዎች ውጪ ስለ ታገቱት ተማሪዎች የሚያወራ እምብዛም አይስተዋልም። የተማሪዎች ወላጆች ለቅሶ ግን እንደቀጠለ ነው። ጥያቄው አሁንም አልተመለሰም። የታገቱት ተማሪዎች የት አሉ? እነዚህ መረጃዎች ለዚህ ሰዓት ተሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩ።